ሰላም እንደምን አላችሁ የአስረኛ ክፍል ኬሚስትሪ ዩኒት 2 ሶሉሽንስ የሚለው ዩኒት ላይ እንገኛለን። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እንመማራለን። አብራችሁ ይቆዩ። ኦኬ እንግዲህ እዚህ ጋር ስለ ሶሉሽን ነው የምናወራው። ከዛ በፊት እዚህ ጋር እንደ ኢንትሮዳክሽን ስለ ሜክስቸር የሚያወራ ነገር አለ። ኖት ዳት ሜክስቸር ሃቭ ዘ ፎሎዊንግ ጀነራል ፕሮፐርቲስ የሚል ነገር ይኖራል። ከዛ በፊት ወደ ኋላ ልመልሳችሁ እስቲ ወደ 7ኛ ክፍል ወይም 8ኛ ክፍል ልመልሳችሁና መጀመሪያ ማተር ወይም ሰብስታንስ አለ። ሰብስታንስ እንግዲህ በሁለት ይከፈላል። ፒውር ሰብስታንስ ኤንድ ሚክስቸር ብለን ነው በሁለት የምንከፍለው። ፒውር ሰብስታንስ ኤሌመንት ኤንድ ኮምፓውንድ ተብሎ በሁለት ይከፈላል። እንደገና ሚክስቸር ደግሞ በሁለት ይከፈላል። heterogeneous mixture and homogeneous mixture። ስለዚህ ስለ heterogeneous mixture እና ስለ homogeneous mixture በዛሬው ዕለት በዚህ ቪዲዮ የምናየው ነው። ወደዛ ቶፒክ ከመግባታችን በፊት መጀመሪያ ስለ ሜክስቸር አንዳንድ ነገሮችን ወይም ጀነራል ፕሮፐርቲዎችን እኔ ነው እያለን ያለው። የመጀመሪያው in a mixture each component keeps its original property። በሜክስቸር ጊዜ እያንዳንዱ ኮምፖነንት ወይም ሚክስድ የሆነ ኮምፖነንት ባህሪውን አይቀይርም። ለምሳሌ እንበልና ውሃን ከዘይት ጋር ብናቀላቅለው ወይም ሚክስ ብናረገው ውሃ ባህሪውን አይቀይርም፣ ዘይትም ባህሪውን አይቀይርም። ኦኬ ነገር ግን በኮምፓውንድ ጊዜ ለምሳሌ አንድን ኤሌመንት ከሌላ ኤሌመንት ጋር ኮምባይን ስናደርገው ሙሉ በሙሉ ፕሮፐርቲው ይቀየራል ማለት ነው። በሚክስቸር ጊዜ ግን ኦሪጂናል ፕሮፐርቲ አይቀየርም። ኔክስት ዘ separation of components can be easily done። ያ ማለት እንግዲህ ሁለት ነገሮችን ሚክስ አደረግን ወይም ሚክስቸር ፈጠርን፣ እንደገና ባክአፕ ማድረግ እንችላለን ወይም መመለስ። እንደነገርኳችሁ ዘይትና ውሃን ብናቀላቅለው ወደ ውሃና ወደ ዘይት መለያየት እንችላለን። ያ ማለት ፌዝ አለው። ዘይቱ ለምሳሌ ፍክተው ቀለል ያለ ስለሆነ ከላይ ይሆናል፣ ውሃው ከስር ይሆናል። ስለዚህ ቀስ ብለን ዘይቱን ማጥለል እንችላለን ማለት ነው። ወይም የተለያዩ ሰፓሬሽን ሜቶዶች አሉ። የተለያዩ ሰፓሬሽን ሜቶዶች ማጥለል፣ ማቅረር ምናምን የሚባሉ ምናልባት ወደ ታች ስለሚኖሩ የምናያቸው ይሆናል ማለት ነው። ስለዚህ በቀላሉ ሰፓሬት ማድረግ እንችላለን። ሁለተኛ ፕሮፐርቲ። ሶስተኛ the proportion of the component is variable። ኦኬ the proportion of the components is variable። ፕሮፖርሽኑ ደግሞ ቫሪ ማድረግ ይችላል። ሁለት ነገሮችን ኮምባይን ማድረግ ከፈለኩ ለምሳሌ አሎይ የሚባል ነገር አለ ወይም ቅይጥ። አሎይ ብዙ ጊዜ ለምሳሌ ወርቅን ከሆነ ከአልማዝ ጋራ ወይም ወርቅን ከብር ጋራ ልንቀይጥ እንችላለን። ወይም ደግሞ ባጭሩ ነሐስ ነሐስ ወይም ብሮንዝ ምናምን የሚባሉ ነገሮች አሁን ብዙ ጊዜ ቅይጥ ናቸው። ስለዚህ እነዚህን በምንቀይጥበት ጊዜ ኮምፖነንቶቹ ፕሮፖርሽናቸው ሊቀያየር ወይም ሊለዋወጥ ይችላል። ያ ማለት አንድ እጁ ዚንክ ቢሆን አንድ እጁ ደግሞ ኮፐር ሁለት እጁ ኮፐር ቢሆን በሆነ ሜክስቸር ጊዜ በሌላ ሜክስቸር ደግሞ ማቀየር ይችላል፣ ችግር የለውም። በኮምፓውንድ ጊዜ ግን እንደዛ ማድረግ አይቻልም። ለምሳሌ ዋተርን ለመፍጠር ሁለት ሃይድሮጅን ከአንድ ኦክሲጅን ጋር መሆን መቻል አለበት። ይህ ፕሮፖርሽን መቼ መለወጥ የለበትም። ፕሮፖርሽኑ የሚለወጥ ከሆነ ዋተርነቱን ያጣና ሌላ ሰብስታንስ ነው የሚሆነው ማለት ነው። ስለዚህ the proportion of the component is variable during what? During mixture. Okay. Mixtures can be converted into component substances by a physical process and vice versa. ያ ማለት እንግዲህ ሰፓሬሽኑ ኢዚ ነው ብለናል ቀደም። ሚክስቸር አለ፣ ወደ ኮምፖነንቶቹ መቀየር እንችላለን። ሰፓሬሽን ሜቶዶች አሉ፣ የተለያዩ ሰፓሬሽን ሜቶዶች። በእነሱ ሰፓሬሽን ሜቶዶች መገነጣጠል እንችላለን ማለት ነው። whereas a substance is a single kind of matter that has a definite physical and chemical property regardless of its source or the way it is made and cannot be separated into other kind of matter by any physical process። እዚህ ጋር አሁን ሲንግል ኮምፖነንት ወይም ሲንግል ካይንድ ኦፍ ማተር ከሆነ ሲንግል ካይንድ ኦፍ ማተር ማለት ሲምፕሊ ኤሌመንት ማለት ነው። ኤሌመንታል ኬስ ከሆነ ሰፓሬት ማድረግ አይቻልም። ምኑን ከምን ሰፓሬት ልናደርገው እንችላለን? ኦኬ ለምሳሌ እንበልና አንድ ሶዲየም የተባለ ሲንግል ካይንድ ኦፍ ማተር አለ። እሱን ወዴትም ሰፓሬት ልናደርገው አንችልም። ኤኒ ኬሚካል ኦር ፊዚካል ፕሮፐርቲ ተጠቅመን ማለት ነው። ነገር ግን ለምሳሌ ከሚክስቸር ወጣ ብለን የሆነ ኮምፓውንድ ብንወስድ
ሶዲየም ክሎራይድን ብንወስድ sodium chloride can be converted into sodium and chloride using any chemical process. Okay, chemical process ተጠቅመን መገነጣጠል እንችላለን። ምናልባት በፊዚካል ላንችል እንችላለን። ግን if it is a single kind of matter, we cannot separate by using any chemical process or physical process. ወዴትም ልንገነጣጥለው አንችልም ኤሌመንታል ኬዝ ላይ። Okay. Thus, substances, that means either compound or elements, are interconverted through a chemical process only. እንግዲህ ኮምፓውንድን በምንድን ነው ልንገነጣጥለው የምንችለው? በኬሚካል ፕሮሰስ ነው። ግን ኤሌመንትስ ሲል እዚህ ጋር ኤሌመንትን ወዴትም ልንገነጥለው አንችልም። It's a single kind of matter. ወዴትም ሊወርድ አይችልም ማለት ነው። ግን የተለያዩ ኤሌመንቶች በአንድ ኮምባይን ሲሆኑ ኮምፓውንድ መፍጠር ስለሚችሉ ያን ኮምፓውንድ ደግሞ ወደ ኤሌመንት ኮንቨርት ማድረግ ይቻላል ዩዚንግ ኤኒ ኬሚካል ፕሮሰስ ማለት ነው። ሶ ስለ ሚክስቸር ያለው ኢንትሮዳክሽን ፓርት ይሄን ነው የሚመስለው። ኔክስት ወደ ዋናው ቶፒካችን ስንሄድ ትንሽ ሰፋ ያለ ነገር ይኖረዋል። the heterogeneous and homogeneous mixture. Simply, mixture can be divided into two, or we have two types of mixture. Those are the heterogeneous and homogeneous mixture. Heterogeneous ምንድነው? Homogeneous ምንድነው? in detail እናያለን። First, what does it mean mixture? Mixture ምንድነው? እስቲ define እናድርገው። Mixtures are a combination of two or more substances in which the individual substances keep their own property. አይታችኋል። ሜክስቸር ማለት ያንድና ከዛ በላይ ሁለትና ከዛ በላይ የሆኑ ሰብስታንሶች በአንድ ላይ የሚቀላቀሉበት ሁኔታ ነው። ግን ተቀላቅለው ኦሪጂናል ፕሮፐርቲያቸው ምንም አይቀየርም ማለት ነው። ስለዚህ ኦሪጂናል ፕሮፐርቲያቸው የኢንዲቪዥዋል ሰብስታንስ ኦሪጂናል ፕሮፐርቲ የማይቀየር ከሆነ ያ ቅልቅል ይባላል ወይም ሜክስቸር ይባላል። but if it changes its original property is no mixture, rather it's a compound. አይታችኋል። ፕሮፐርቲያቸው የሚቀየር ከሆነ ግን ወደ ኮምፓውንድነት ተቀይረዋል ማለት ነው። Mixtures are parts of your daily life. The air you breathe, the food you eat, most of the medication you use, the skin and hair product such as body lotion, shampoo, etc. are all examples of what? Mixture. እንግዲህ ሜክስቸር በህይወታችን ውስጥ ከምንጠቀምበት ነገር ነው በአጠቃላይ። ለምሳሌ የምንተነፍሰው አየር ሜክስቸር ነው። የናይትሮጅን፣ የኦክሲጅን፣ አርገን፣ ካርቦን ዳይኦክሳይድ፣ ሌሎች በርካታ ጋዞች በአንድ ላይ ሆነው ነው የምንተነፍሰው ማለት ነው። the food that you eat or የምንመገበው ምግብ is an example of mixture. okay ሻምፖ እና ሎሽንን መውሰድ እንችላለን። ቦዲ ሎሽን እና ሻምፖን is also an example of mixture. ይህም የቅልቅል አይነት ነው ማለት ነው። ስለዚህ የተለያዩ ሜክስቸሮችን በህይወታችን ውስጥ እንጠቀማቸዋለን ማለት ነው። if you come up with a mixture that is useful to the society and has improved properties than the one available in the market, you can make your own business while solving societal problem. እንግዲህ ናቹራሊ ካሉ ሜክስቸሮች ሰው ሰራሽ የሆኑ ሜክስቸሮችን ሰርተን የህብረተሰቡን ችግር መፍታት እንችላለን፣ እኛም ቢዝነስ መስራት እንችላለን ይለናል ማለት ነው። There are two types of mixture. There are two different types of mixture. Those are the homogeneous and the heterogeneous mixture. ሁለት አይነት ሜክስቸሮች አሉን። የመጀመሪያው homogeneous፣ ሁለተኛው heterogeneous mixture ነው። The first one is heterogeneous mixture. A heterogeneous mixture is a mixture in which the composition is the same throughout. ይህኛው የሚክስቸር አይነት እንግዲህ ዋህድ ዘር የምንለው ቅልቅል ነው። በኮምፖዚሽኖች መካከል ወይም በኮምፖናንቶች መካከል ምንም አይነት ልዩነት የለም፣ መለየት አንችልም። ይህ አንደኛው ኮምፖናንት ነው፣ ይሄኛው ሌላኛው ኮምፖናንት ነው ብለን በአይናችን ዲቴክት ልናደርገው አንችልም፣ ወይም በአይናችን ማየት አንችልም ማለት ነው። ሆሞጂኒየስ የሚባለው ማለት ነው ዋህድ ዘር ይባላል። ዋህድ ዘር ሚክስቸር ወይም ዋህድ ዘር ቅልቅል ማለት ነው በአማርኛው። ሄትሮጂኒየስ ደግሞ ልዩ ዘር ቅልቅል ይባላል፣ መለየት የሚችል መታየት የሚችል ስለሆነ።
Therefore, it has no visible boundary because the components are mixed as individual atoms, ions, and molecules. አይታችኋል? በሆሞጂኒየስ ሚክስቸር ጊዜ ባውንደሪ የሚባል ነገር የለም። ለምሳሌ ሁለትና ከዛ በላይ የሆኑ ኤሌመንቶች ወይም የሆኑ ሰብስታንሶች ሚክስ ቢሆኑ ይሄኛው ይሄ ነው ይሄኛው ይሄ ነው ብለን መለየት አንችልም። ኦኬ ምንም አይነት ባውንደሪ የለም። ለምሳሌ የጫውንና የዋተርን ሶሉሽን ብንወስድ ኦኬ ለምሳሌ ጫውን በውሃ አሟሟ ነው እንበል። ከሟሟ በኋላ ይሄኛው ጫው ነው ይሄኛው ውሃ ነው ማለት አንችልም። በአይናችን ልንለየው አንችልም ማለት ነው። So such kind of a mixture is known as homogeneous mixture እንለዋለን። When a spoonful of sugar dissolves in water, the composition of a mixture after sufficient stirring is the same throughout the solution. አሁን የነገርኳችሁ ነው። ምናልባት ሱገር ስላለው ነው። ሱገር እና ሳልት ሲሚላር የሆነ ፕሮፐርቲ ነው ያላቸው። ያ ማለት ሱገርንም ሆነ ሳልትን በውሃ ዲዞልቭ ብናደርገው ሆሞጂኒየስ የሆነ ሚክስቸር ነው ማለት አይደንቲፋይ አናደርገውም። ይሄኛው ጫው ነው ይሄኛው ዋተር ነው ወይም ይሄኛው ሱገር ነው ይሄኛው ዋተር ነው ማለት አንችልም ማለት ነው። ኦኬ This solution is a homogeneous mixture. Homogeneous mixture also called solution. Okay? Homogeneous mixture ምን ተብሎ ይጠራል? ሶሉሽንም ተብሎ ይጠራል ማለት ነው በሌላ ሰው። ስለዚህ homogeneous mixture በዚህ way understand ማድረግ ያስፈልጋል። The second type of mixture is the heterogeneous mixture. A heterogeneous mixture is a mixture that consists of physically distinct parts, each with different property. አያችሁ heterogeneous ከሆነ physical distinct part አለ ወይም ቪዚብል የሆነ ባውንደሪ አለ ማለት ነው። ይሄኛው ይሄ ፓርት ነው ይሄኛው ደግሞ ሌላኛ ፓርት ነው ብለን በአይናችን ዲቴክት ማድረግ መለየት ምንችልበት የቅልቅል አይነት ነው። ልዩ ዘር ቅልቅል ይባላል። This type of a mixture has at least two visible phases. ቢያንስ 2 ፌዞች አሉት ወይም ባውንደሪ እንደማለት ነው። ለምሳሌ የዋተር እና የኦይልን ቅልቅል ብትወስዱ አንደኛው ከላይ ይሆናል አንደኛው ፌዝ ያ ማለት ሎወር ደንሲቲ ያለው ከላይ ይሆናል ሃይ ደንሲቲ ያለው ከስር ይሆናል። ብዙ ጊዜ ኦይል ሎው ደንሲቲ ስላለው ከላይ ነው የሚንሳፈፈው ዋተሩ ከስር ይሆንና ባውንደሪውን ወይም ፌዙን ማየት እንችላለን። 2 ፌዝ ይኖረዋል ማለት ነው the water phase and the oil phase. A mixture of oil and water ይላል እዚህ ጋር ነው wood ash and water sand and water it is a good example of what heterogeneous mixture. ስለዚህ ለምሳሌ አፈርን ከውሃ ጋር ብንቀላቅለው አፈሩ ከስር ይሰርግና እንደ ምን ልበላችሁ እንደ ደለል ነገር ወይም ከስር ጭቃ ይሆናል ከላይ ውሃ ይሆናል። ስለዚህ ባውንደሪ ያለው ወይም ፌዝ አለው። ኦይል እና ዋተርን እንደ ምሳሌ ወሰድ ኦኬ ውዳሽ ኤንድ ዋተር ውዳሽ ማለት የእንጨት አመድ ወይም አመድን ባጭሩና ውሃንም ብንቀላቅለው አመዱ ከስር እንትን ይላል ይዘቅጣል ውሃው ከላይ ይሆናል። ስለዚህ ድንበር አበጀ ወይም ባውንደሪ አበጀ ማለት ነው። ሶ መለየት እንችላለን። ሌላኛው ፖይንታችን suspension solution and colloids የሚል ነገር colloids suspensionous solutions and colloid what does it mean ምን ማለት ነው? እነዚህ ነገሮች ምን ማለት ናቸው? The first one is suspensionous. Mixtures can further be classified into suspensionous, colloids and solutions. በሶስት ይከፈላል mixture እንደገና ማለት ነው። አሁን ቀደም ላይ heterogeneous and homogeneous ብለን ከፍለነው ነበር። Now again we can classify into suspensionous, colloids and solutions. A suspension is defined as a heterogeneous mixture in which the solid particles are spread throughout the liquid without dissolving in it. Suspension የምንለው እንግዲህ ሶሊድ እና ሊኩዊድ ኮምባይን ቢሆኑ ወይም ሚክስ ቢሆኑ ኮምባይን የሚባለው ብዙ ጊዜ ለኮምፓውንድ ነው። ሚክስ ቢሆኑ እንበል ሁለቱ ነገሮች ሚክስ ቢሆኑ ሶሊድ ፓርቲክሉ throughout the solution spread ከሆነ ወይም ከተበታተነ without dissolving ማለት ነው። ዲዞልቭ ሳይሆን
በሶሉሽን ውስጥ ከተሰራጨ that is called suspension እንለዋለን። suspension a mixture of chalk and water, sand and water, mixture of slacked lime or calcium hydroxide and water, muddy water are some examples. ተመልከቱ ሰስፔንሽን የምንለው ከነዚህ አንዱን እንውሰድ። ለምሳሌ ሳንድንና ዋተርን ብንወስድ ሳንዱ በውሃው ምን መሆን አይችልም? ዲዞልቭ መሆን አይችልም። ስለዚህ ዲዞልቭ ሳይሆን ውሃው ጋር ተቀላቅሎ የሚቆይ ከሆነ that kind of mixture is known as suspension እንለዋለን። ወይም የሄትሮጂኒየስ ሚክስቸር አይነት ነው ሰስፔንሽን የምንለው። ሌሎችንም መውሰድ እንችላለን። ለምሳሌ ቾክና ውሃን ወይም የቾክ ፓውደርን እና ዋተርን ብንወስድ ዲዞልቭ መሆን አይችልም ቾኩ፣ ከውሃ ጋር ግን መቀላቀል ይችላል ማለት ነው። ስለዚህ such kind of a heterogeneous mixture is known as suspension እንለዋለን። When we come to the second part, solutions are all around us. The air we breathe and much of what we drink, for example soda, coffee and tea, and the fluid in our body are all solutions. Okay? ሶሉሽን እንግዲህ በህይወታችን ውስጥ ብዙ ጊዜ አሉ። እነዚህ ለምሳሌ አየር መውሰድ ይችላልላችሁ። ቅድም ላይ ጠቅሼላችኋለሁ ምን እንደያዘ። አየር ለምሳሌ ኦክሲጅን ይዟል፣ ናይትሮጅን ይዟል፣ ካርቦን ዳይኦክሳይድ፣ አርገን ወዘተ የሚባሉ የኤር ኮምፖነንቶችን ይዟል ማለት ነው። ስለዚህ ሚክስቸር ነው። ምን አይነት ሚክስቸር? ሶሉሽን የሆነ ሚክስቸር። ሶሉሽን ደግሞ ምንድነው ብለናል ቅድም ላይ? homogeneous mixture ነው ብለን ነበር። ሶሉሽን ማለት በአይናችን ዲቴክት ልናደርገው የማንችለው የማንለየው ከሆነ we call it homogeneous mixture or solution ነው ብለናል ማለት ነው። ስለዚህ a solution is a homogeneous mixture of a solid dissolved in a solvent. ሶሉሽን የምንለው እንግዲህ homogeneous mixture ነው። ግን homogeneous mixture ሆኖ ሶሊዩቱ በሶልቨንቱ ዲዞልቭ ሲሆን ስለዚህ እዚህ ጋር ሶልቨንት ማለት አሟሚ ነው፣ ሶሊድ ደግሞ ሟሚ ነው። ለምሳሌ የሳልትንና የዋተርን ሶሉሽን ስንወስድ ሳልቱ ሶሊድ ነው ሟሚ ማለት ነው። ኤንድ ዋተሩ ደግሞ ሶልቨንት አሟሚ ነው። ሁለቱ በአንድ ላይ ሲቀላቀሉ homogeneous mixture ፎርም ማድረግ ይችላሉ። Because of dissolution of solid in solvent, the particle in a solution are of the size of the individual atom, molecules or ions. The solvent part of the solution is usually a liquid, but can be a gas or a solid. እንግዲህ ብዙ ጊዜ ሶልቨንቶች ሊኩዊድ ናቸው፣ ግን አንዳንዴ ጋዝም ሶሊድም ሊሆኑ ይችላሉ ማለት ነው። ከሊኩዊድ በተጨማሪ ሶልቨንቶች ማለት ነው። ኦኬ Generally, the major components of the solution is called solvent and the minor component is called the solid. እንግዲህ ሜጀር ኮምፖነንቱ ሶልቨንት ወይም አሟሚ የምንለው ነው። ማይነር ኮምፖነንቱ ወይም ዝቅተኛ መጠን ያለው ደግሞ ሶሊዩቱ ወይም ሟሚው ማለት ነው። If both component is in a solution have 50%, the term solid can be assigned to either component. እኩል ከሆኑ ግን አንደኛውን ለአንደኛው ተከተል መጠቀም እንችላለን ማለት ነው። ኦኬ When a gaseous or solid material dissolves in a liquid, the gas or the solid material is called the solute. አሁን ጋዝ ወይም ሊኩዊድ ጋዜስ ወይም ሶሊድ በሊኩዊድ ዲዞልቭ የሚሆን ከሆነ የጋዜስ ሰብስታንስ እና ሶሊድ ማቴሪያል ምን ይባላል? ሶሊዩት ይባላል ማለት ነው። ኦኬ ሊኩዊድ ደግሞ ምን እንለዋለን? ሶልቨንት እንለዋለን። When two liquids dissolve in each other, the major component is called the solvent and the minor component is called the solid. ሁለቱም ሊኩዊድ ከሆኑ እና አንደኛው ማሟሟት የሚችል ከሆነ ሜጀር ኮምፖነንት ወይም በመጠን በዛ የሚለው ሶልቨንት ይሆናል። ማይነር ኮምፖነንት ወይም ዝቅተኛ መጠን ያለው ደግሞ ሶሊድ ነው ማለት እንችላለን ማለት ነው። ስለዚህ እግረ መንገዳችሁን የሶሊድ እና የሶልቨንትንም ልዩነት በዚህ ወይ አንደርስታንድ እያደረጋችሁ ማለፍ
ይጠበቅባቸዋል ማለት ነው። ሌላው ፕሮፐርቲ ኦፍ ሶሉሽን A solution has a single uniform phase and has no visible boundary because the components are individual atoms, ions or molecules. እንግዲህ ሶሉሽን ላይ ባውንደሪ የሚባል ነገር የለም። ፌዝ የለም። ዩኒፎርም የሆነ አንድ ፌዝ ብቻ ነው ያለ። ቢኮዝ ምንድነው ብለናል? ሶሉሽን ማለት ሆሞጂኒየስ ሚክስቸር ስለሆነ ማለት ነው። The component do not settle upon standing or separating by filtration. ምን ማለት ነው? ሆሞጂኒየስ ሚክስቸርን ወይም በአጭሩ ሶሉሽንን ፊልትሬሽን በሚባለው ሜተድ ያ ማለት ማጥለል ማለት ነው። በዚሁ ሰፓሬት ማድረግ አንችልም። if the mixture is homogeneous or simply if it is a solution. ኦኬ ለምሳሌ እንደነገርኳችሁ የሳልትንና የዋተርን ቅልቅል ብትወስዱ በማጥለል ልትለያዩት አትችሉም ማለት ነው። ራዘር ሌሎች ሜቶዶች አሉ። በእነዛ ሜትድ ሰፓሬት ማድረግ ይቻላል። there are different kind of separation method. The particles of a solution are very small that they can pass through the porous or even fine filter paper. So solid cannot be separated from the solvent by filtration. እንግዲህ በዚህ ሶሉሽን ጊዜ ሶሊቱ ከሶልቨንቱ ጋር እኩል ስለተቀላቀለ ወይም በጣም ትናንሽ ስለሆኑ ኢቭን ለማጥለል ወይም በፊልተር ፔፐር ራሱ ለማጥለል ብንሞክር ማለፍ ይችላሉ በዛ ማለት ነው። ስለዚህ በማጥለል መለየት አይቻልም። So solid cannot be separated from solvent by filtration. በፊልትሬሽን መለየት አንችልም። The solution are very stable. Solution በዛ ላይ ደግሞ ምንድነው? It's very stable. ስለዚህ ችግር ላይ በተቀመጠችልን ማስታወሻ መሰረት ሶሉሽን ወይም ሆሞጂኒየስ ሚክስቸር እንዴት ሰፓሬት እንደሚደረግ ይነግረናል። although the component of a solution may not be separated by settling or sedimentation or filtration, the solid can be separated from the solvent by other physical process. እንግዲህ በፊልትሬሽን ሆነ በሴዲሜንቴሽን ፕሮሰስ ሰፓሬት ማድረግ አንችልም። ራዘር ሌላ ፊዚካል ፕሮሰስን ተጠቅመን ሰፓሬት ማድረግ እንችላለን። for example, a solution of sodium chloride and water can be separated by distillation or evaporation. በምን ወይ መለየት እንችላለን? በዲስቲሌሽን ወይም ደግሞ በኢቫፖሬሽን ማለት ነው። ኢቫፖሬሽን እና ዲስቲሌሽን ሶሉሽንን ወይም ሆሞጂኒየስ ሚክስቸርን ሰፓሬት ለማድረግ የምንጠቀምበት ነው። ማለት ማትነን እና ዲስቲሌሽን ስንል ደግሞ ለምሳሌ አረቄ የሚወጣበትን ወይ የምታውቁት ከሆነ በዛ ወይ መውጣት ይችላል ወይም ምንድነው መለያየት ይችላል ማለት ነው። ሶሉሽንን ሆሞጂኒየስ ሚክስቸርን በዛ ወይ ሰፓሬት ማድረግ እንችላለን ማለት ነው ጋይስ። ሌላው እዚህ ጋር ታይፕስ ኦፍ ሶሉሽን አለ። ታይፕስ ኦፍ ሶሉሽን although we usually think of the solution as liquid, they can exist in all three phases of status. Those are the solid, liquid and gas. ስንት አይነት ይኖረናል? ሶስት አይነት የሶሉሽን አይነት ይኖረናል። ኦኬ ሶስት አይነት ሶሉሽኖች አሉ። የመጀመሪያው the gaseous solution፣ ሁለተኛው liquid solution እና ሶስተኛው the solid solution ነው። solid solution gaseous solution ምንለው? gaseous solution are usually described as gas solution where both solid and solvent are gases. gas solution በምንልበት ጊዜ እንግዲህ ሶልቨንቱም ሶሊዩቱም ምንድነው? ጋዝ ነው ማለት ነው። The atmosphere is a gaseous solution that consists of nitrogen, oxygen, argon, carbon dioxide, water in the form of vapor. Water in the form of vapor ነው። The methane and some other minor component አሉ። እንግዲህ ሙሉ በሙሉ እዚህ ላይ ጋዝ ስለሆነ ሶልቨንቱም ሶሊዩቱም ጋዝ ስለሆነ gaseous solution እንላለን። The major component nitrogen is regarded as the solvent and the other components are regarded as what? The solute. እንግዲህ most of the time ተመሳሳይ የሆነ ከሆነ ሶልቨንቱም ሶሉሽኑም ማን ነው ሶልቨንቱም ሶሊዩቱ በአማውንት በርከት ያለው ወይም ሜጀሩ ምን እንለዋለን? ሶልቨንት እንለዋለን። ማይነሩን ደግሞ ሶሊዩት እንለዋለን ማለት ነው። ሌላውና ሁለተኛው ደግሞ liquid solution ነው። liquid solution solid, liquid and gas dissolve in a liquid solvent to form a liquid solution. ሶሊዱ ሊኩዊዱ ጋዙ በማን ሶልቭ ሲሆን በሊኩዊድ ሶልቨንት ሶልቭ ሲሆን ሊኩዊድ ሶሉሽን ፎርም መደረግ ይችላል።
Some example includes carbonated beverage, gas and liquid ይዟል። alcoholic beverage, liquid liquid ይዟል። and sea water, solid liquid ይዟል። ስለዚህ ሁሎችም ሊኩዊድ አላቸው። ለምሳሌ እዚህ ላይ ካርቦኔትድ ቤቨሬጅ ላይ ጋዝ እና ሊኩዊዱ ምንድነው? ሶልቨንት፣ ጋዙ ሶሊዩት ነው። አልኮሊክ ቤቨሬጅ ሊኩዊድ፣ አንደኛው ሊኩዊድ ሶልቨንት፣ አንደኛው ሶሊዩት። ሲ ዋተር ላይ ሶሊድ እና ሊኩዊድ ይዟል። ሊኩዊዱ ሶልቨንት ነው፣ ሶሊዱ ደግሞ ሶሊዩት ነው። ሶሊድ ያልነው እዚህ ጋር ሶዲየም ክሎራይድን ነው። ሲ ዋተር ምን ይዟል? ጨው ይዟል። ስለዚህ ጨው የሚሟሟው ፓርት ነው ወይም ሶሊዩት ነው። ሊኩዊድ ደግሞ አሟሚ ወይም ሶልቨንት ነው ማለት ነው። Note that in the liquid solution, the solid can be a solid, a liquid, or a gas, but the solvent is always a liquid. እዚህ ጋር አንድ ማስታወስ ያለባቸው ነገር በሊኩዊድ ሶሉሽን ጊዜ ሶሊቱ ምን ሊሆን ይችላል? ሶሊድ፣ ሊኩዊድ እና ጋዝ ሊሆን ይችላል። ሶልቨንቱ ግን ምን ጊዜ ምንድነው? ሊኩዊድ ነው ማለት ነው። ሁሉንም ጠቅለል ስናደርገው እዚህ ላይ ግን ጋዜስም ሊኩዊድም ሶሊድም ሶልቨንቶቹ ምንድናቸው? ጋዜስ ከሆነ ጋዝ ነው፣ ሊኩዊድ ከሆነ ሊኩዊድ ነው፣ ሶሊድ ከሆነ ሶሊድ ነው ሶልቨንቱ ማለት ነው። ኦኬ፣ በዛው አንደርስታንድ አድርጉ። The third type of solution is solid solution ነው። solid solution. And the third type of solution is solid solution. Many alloys, ceramics and polymer blends are solid solutions. እዚህ ጋር ምንድነው የሚለን? ብዙ አሎዎች ወይም ቅይጥ የምንላቸው ሴራሚክሶች፣ ፖሊመር የሚባሉ ነገሮች በሙሉ ምንድናቸው? የሶሊድ ሶሉሽን አይነቶች ናቸው። Solid solutions have no restriction on the state of the solid, but the solvent has to be solid. Okay? በሶሊድ ሶሉሽን ጊዜ ሶልቨንቱ ምን መሆን መቻል አለበት? ሶሊድ መሆን መቻል አለበት ማለት ነው። Alloys are a solid solution. አሎይ የምንለው ወይም ቅይጥ የምንለው ሶሊድ ሶሉሽን፣ ያ ማለት ሶልቨንቱም ሶሊቱም ሶሊድ ነው። ኦኬ። dental filling solution is a good example of liquid that is mercury solid silver solution. ለጥርስ ማጣበቂያነት የምንጠቀምበት ሶሉሽን አለ። ለምሳሌ ጥርስ ሲሸረፍ እዛ ጋር ለመጠገን የምንጠቀምበት ሶሉሽን አለ። እሱ ሶሉሽን የሊኩዊድ ሶሊድ ሶሉሽን ምሳሌ ነው። ያ ማለት ሊኩዊዱ ፓርት ሜርኩሪ ነው። ሜርኩሪ የሚባል ሜታል ታውቃላችሁ? ሜርኩሪ the liquid part which is a solid ነው ማለት ነው። and ሲልቨር ደግሞ ሶሊድ ነው፣ ሶልቨንትም ነው። Other example of solid solution is hydrogen and PD, that means gas in solid used for hydrogen storage. እነዚህን እንደ ምሳሌ መውሰድ እንችላለን ማለት ነው ጋይስ። ሶ በአጠቃላይ ሶሉሽንን በሶስት ከፍለን ማየት እንችላለን። ጋዜስ ሶሉሽን፣ ሊኩዊድ ሶሉሽን ኤንድ ሶሊድ ሶሉሽን። ጋዜስ ሶሉሽን ስንል ሶልቨንቱ ጋዝ ነው። ሊኩዊድ ሶሉሽን ስንል ሶልቨንቱ ሊኩዊድ ነው። ሶሊድ ሶሉሽን ስንል ሶልቨንቱ ሶሊድ የሆነበት እንደማለት ነው። ሶሊዶች ግን ማንኛውም መሆን ይችላሉ። ኦኬ፣ ስለዚህ በዚህ way አንደርስታንድ ማድረግ ተገቢ ነው ማለት ነው። ሶ እስካሁን ስናይ የነበረው ሰስፔንሽን ነው። ሰስፔንሽን እና ሶሉሽን ነበር። ሶስተኛ ላይ የምናገኘው ደግሞ ኮላይድ ነው። ኮላይድ A colloid is a heterogeneous mixture in which insoluble particles of one or more substance are suspended uniformly throughout the other substance. ኮሎይድ የሚባለው ደግሞ የምን አይነት ነው? የሄትሮጂኒየስ ሚክስቸር አይነት። አሁን ሰስፔንሽንም ሄትሮጂኒየስ ነው፣ ኮሎይድም ሄትሮጂኒየስ ነው። ሶሉሽን ግን ሆሞጂኒየስ ነው። መለየት ያለባችሁ ሶስቱን ማለት ነው። So colloid heterogeneous mixture ሆኖ insoluble particle of one or more substance are suspended uniformly throughout another substance. suspend የሚሆን uniformly distribute ሆኖ suspend የሚሆንበት ማለት ነው። ፕሮፐርቲዎች አሉት እዚህ ጋር ፕሮፐርቲ ኦፍ ኮሎይድ የተዘረዘሩ በርካታ ፕሮፐርቲዎች አሉ።